ማለት ምን ማለት ነው? ፎስ ማለት ምን ማለት ነው? እዚ ቤት ውስጥ ካልታመም ካክም ቤት አትሄድም። እነት ውሸት በሽታ መቼ ነው ወደ ምድር የመጣው? ወደ ሰው ልጅ የመጣው? ከሰው ውድቀት በኋላ አይደል? አዳምና ማን? ሔዋን ምን ከሰሩ በኋላ? ኃጢአት ከሰሩ። ከዛ በፊት የነበራቸው ላይፍ ምን አይነት ላይፍ ነበር? ምን አይነት ላይፍ ነበር? የጤንነት ላይፍ፣ የደስታ ላይፍ፣ መልካም ላይፍ፣ በሽታ የማያውቁበት ላይፍ። ልክ ወደቁ፣ ከወደቁ እንደወደቁ ተከትሏቸው ምን መጣ? በሽታ መጣ፣ እርግማን መጣ፣ ጭንቀት መጣ፣ ደም ብዛት መጣ፣ ስኳር መጣ፣ መካንነት መጣ፣ ጭንገፋ መጣ፣ ካንሰር መጣ። ከማ ውድቀት በኋላ? ከአዳም ውድቀት በኋላ። የፊተኛው አባታችን አዳም በሰራ ኃጢአት ምክንያት ተከትሎ ምን መጣ? በሽታ መጣ። በፊት አዳም ምን አይነት ላይፍ ነበረው? ጤናኛ፣ ሰላመኛ። ንገሩኝ እስኪ እ የእረፍት የደስታ ላይፍ ነበር። ልክ ሮንግ ዌይ ውስጥ ገብቶ ኃጢአት ሲሰራ ከኃጢአቱ ቀጥሎ ምን መጣ? በቃ ሊወጣ የማይችለው መከራ አለ አይደል? ሊወጣ የማይችለው በሽታ። ጌታ ኢየሱስ ማርቆስ ምዕራፍ 2 ላይ ወደ ቅፍርናሆም መጣ ይላል። ወደ ቅፍርናሆም ሲመጣ ሊያርፍ ነው አንድ ቤት ውስጥ የገባው። የቤቱ ስምና የቤቱ ባለቤት መጽሐፍ ቅዱስ አይናገርም፣ ማርቆስ አልተናገረም። ማን ቤት ይግባ፣ በምን ጉዳይ ይግባ አይታወቅም። ብቻ አንድ ሰው ቤት ውስጥ ለማረፍ ይመስለኛል እንጂ ለማረግ ቢሽ ዳር ነው፣ ባህር ዳርቻ ነው ገባ። የኢየሱስን ቅፍርናሆም መውረድ የሰሙ ሰዎች ምን ማለት ጀመሩ ይላል? መምጣት መሰብሰብ ጀመሩ ይላል። ሰውየው ማንንም አልጋበዘም። ማንንም እባካችሁ ጌታ ኢየሱስ ስለሚመጣ ከነገ ጧት 2 ሰዓት ጀምሮ ቤቴ መታችሁ ቁርስ ብሉ ወይም ምሳ ብሉ ብሎ የጠራ ሰው የለም። ኢየሱስ ብቻ ወደ ቅፍርናሆም ሲገባ አቤት አቤት አቤት። በዚህ ቅባት እግዚአብሔር ይንካችሁ። አሜን። ምንም ምርቃት የለኝም። በዚህ ክብር እግዚአብሔር ያገኛችሁ። አሜን። ከናንተ ኮቴ ከናንተ እግር ተከትሎ አይታችሁ የማታውቁት በረከት እየሮጠ ይምጣ። አንተ ትቀመጥ እጅ ዘርጋና ብቻ አሜን በል። ውሰድ እስኪ አሜን በልና አንተ ማንንም ኢንቫይት ሳያረግ ሳይጠራ በመግባቱ ብቻ ወደ ቅፍርናሆም እንደገባ በመግባቱ ብቻ ህዝብ ተሰበ። ለዛም ምን እስኪ ጠብላል ደጁ ቤቱ ደጁ እስኪ ጠብ ድረስ ሰው ሁሉ ምን አለ ተሰበሰበ ይላል። የሚገርመኝ ቃል ይሄ ነው። በተሰበሰቡበት መካከል አንድ ነገር ሆነ። ይሄ ሰውዬ እዚህ ቅፍርናሆም ገብቶም አለ ኖርማል ሆነማ አንመለስም። ከዛ መጠራራ ጀመር። ኢየሱስ ወደ ቅፍርናሆም መጥቷል፣ ቶሎ ድረሱ፣ ችግር ያለበትም ሰው ካለ ቶሎ ይዛችሁኑ። ከዛ መካከል አንድ አራት ሰዎች አንድ ሽባ ሰው ይላል ይዞ መጡ ይላል። ይዞ ሲመጡ ደጁ ኦልሬዲ ምን ብሏል ሞልቷል፣ በሩ ቤቱ ምን ብሏል መግቢያ የለው። ከዛ እንዲህ አለ የማንም ቤት ይሁን ስለ ቤቱ በኋላ ይታሰባል። አሁን ይሄንን ሰውዬ ከኢየሱስ ጋር ማገናኘት ማነካካት እግዚአብሔር እንዲህ ይላቸዋል፣ አይታችሁ የማታውቁት ገበታ ወደ ቤታችሁ ይመጣል። ያመነ ሰው ካለ ሳላቬላ እሺ፣ ከጎናችሁ ያለውን ሰው እየመጣ ነው በሉስ። ከዛ መጡ፣ ይዞ መጡ ሽባው። ከዛስ ታቁታላችሁ ታርጉ። የቤቱን ጣሪያ ምን አረጉ አነሱ ይላል ነደሉ። የቤቱ ባለቤት ምንም ሳይናገራችሁ እስኪ እኔ ቤት ነው ኢየሱስ የገባው፣ እኔ ቤት ነው ሽባ የሚነሳው፣ እኔ ቤት ነው ኃጢአት የሚሰረየው። አራት ጣሪያ ብቻ ሳይሆን ቤቱንም አፍርሶ ብቻ የሆነ ነገር ይሁን አለ። እመኝኝ እግዚአብሔር እንዲህ አለ፣ እስከ ዛሬ አይተሽ የማታውቂ ክብር፣ እስከ ዛሬ አይተ የማታውቀው ተአምራት ዛሬ በዚህ ኮንፈረንስ ይጀምራል። አጠገባችሁ ያለውን ሰው ተአምራት ይጀምራል በለው። ጨብጠውና ተአምራት ይጀምራል በለው። ታምራት ይጀምራል በል። በዚህ አራት ቀን ውስጥ የሞተ ቢዝነስ፣ የሞተ ማዕፀን፣ የሞተ የትምህርት ጉዳይ፣
የሞተ የሥራ ጉዳይ በጌታ በኢየሱስም ይነሳል። በኢየሱስም ይነሳል። የሞተ የሕፃን ጽድምጽ ሰማለው ይነሳል። የሞተ ማጸን ዛሬ ይነሳል። የሞተ የሥራ በር ይነሳል። ያመነ ሰው ጮ አሜን። እሺ ከኔ ጋር የኔ ነገር አልሞተም። ስለልና የኔ ነገር አልሞተም። በህይወት አለ እና ከዛ ጌታችን ኢየሱስ ክርስቶስ እግር ስር ምንን ጣሉት? አወረዱት ቃሬዛውን ሽባውን አወረዱ። ጌታ ኢየሱስ ዮሐንስ ወንጌል ላይ ማቴዎስ ወንጌል ላይ በሌላ በሉቃስ ወንጌል ላይ ብዙ ጊዜ በቃሬዛ መጣን ተነስና አልጋን ተሸክመ ሂድ ነው የሚለው። ለዚህ ሰውዬ ግን እንደዛ አላለው። ምንድነው ያለው? ኃጢያት ተሰረየውላል ነው። አያችሁ ይህ ሰው ሽባ እንዲሆን ያደረገው ምንጩ ስሩ ምንድነው? ኃጢያት። ሰው ኃጢያትን ሲሰራ ነው የሚታመም። በተጫለ መጠን ኃጢያት ካልሰራ አንተ ቤቱስ ምን የለም? በሽታ የለም። ኢየሱስ ኤንን ሲናገር ፈሪሳውያን ሰዱቃውያን ተበሳጩ። ለ ካንዱ ከእግዚአብሔር ውጪ ኃጢያትን የሚሰሪ ማን ነው? እሷ አንተ የጥራቢ ዮሴፍ ልጅ ሆነ ማንን ኃጢያት ነው መስሪ ያለው? ቃል ስጋ ሆኖ እንደመጣ ላወቁ። እየሰማችሁ ነው? ቃል ምን ሆኖ እንደመጣ ስጋ ሆኖ እንደመጣ ላወቁ። ያፋቸውን ሲያወጡ ኢየሱስ እንደዚህ አላቸው። እሺ ከናንተ መካከል በዚህ ሰንበት በሚትሉት ቀን ላይ ከናንተ መካከል አንዱ በሬው ወይ ማያው ምንውስ ቢገባ ጉርጓዱስ ቢገባ የማያወጣ ሰው አለ አለ። ኢየሱስ የልባቸውን ተንኮል ስለሚያቅ መልሱን ስለሚያቁ ጸጥ ነው ያሉት። እዚህ ቤት ውስጥ ያላችሁ ፈውስ ማለት ይሄ ኖርማሊ ፈውስ የሚለው word ለኛ especially ለኢትዮጵያውያን ያስፈልገን በደም ኑሯችን ሊፈወስ ይገባል። ትዳራችን ሊፈወስ ይገባል። ኢኮኖሚያችን ሊፈወስ ይገባል። ጤናችን ሊፈወስ ይገባል። አግልግሎታችን ህይወታችን ሊፈወስ ይገባል። እመኑ ይዛሬ አዳም ሲፈጠር ሙሉ ፓኬጅ ነው የተሰጠው። ምን የማያቅበት ፓኬጅ? በሽታ የማያቅበት ፓኬጅ። አዳም ሲፈጠር እንጆ እንዲያረግ ነው የተፈጠረው። ከወደቀ በኋላ ግን እነ በሽታዎች ተሰልፎ መጡበት። ምንድነው ዛሬ የትላንትናው ጤንነትሽን የትላንትናው ደስታህን የትላንትናው ያንን የሚፍለቀለቀው ላይፍህን ወስዶብህ ሄደ? ከልጁ ኢየሱስ ደም የተነሳ ዛሬ ይመለስልሃል። አሜን። ያመነ ሰው ካለ ዛሬ ጮህ አሜን ይበል። አሜን። እሺ ጮሃችሁ ይመለስልኛል በል። ይመለስልኛል። ሉቃስ ምዕራፍ 14 ላይ ያለውን ቃል መነሻ ያላል ማካፍላችሁ ርዕስ ይሄ ነው። መራራው ምዕራፍ በጣፋጭ ምዕራፍ ይቀየራል። አሜን። አሜን አትሉኝም? ሲጮሁና ይቀየራል በሉ። በሰንበትም ከፈሪሳውያን አለቆች ወደ አንዱ ቤት እንጀራ ይበላ በገባ ጊዜ እነርሱም ይጠባበቁት ነበር። እነሆ ሆዱ የተነፋ ሰው በፊቱ ነበር። ኢየሱስም መልሶ በሰንበት ፈውስ ተፈቅዷልን ወይስ አልተፈቀደም ብሎ ለሕግ አዋቂዎች ለፈና ለፈሪሳውያን ምን አለ? እሺ ተናገረ በሉ። ተናገረ። ከዛስ እነርሱም ዝም አሉ። እሺ ዝም አሉ በሉ። አለ ዝም አሉ። ያመነ ሰው ካለ ጮሆ አሜን ይበል። አሜን። ቁጥር 4 እንዴ አለ? እነርሱ ግን ዝም አሉ። ከዛስ ይዞ ፈወሰውና አሰናበተው። እሺ ይዞ በሉ አንዴ። ፈወሰውና አሰናበተው። አራት ቁጥር ላይ ያለው ነው በቃ መልእክታችን። ከናንተ አያ ወይም በሬው በጉርጓድ ቢወርቅ በሰንበት ወዳውን የማያወጣው ማን ነው አላቸው። ስለዚህም ነገር ሊመልሱለት አልተቻላቸው። ሊመልሱ እሺ ከጎናቸው ያለውን ሰው ሊመልሱ አልቻሉም በሉ። በዚያ ራቀን ውስጥ ምን እንደሚወርቅ ታቃላችሁ?
እግር በእግር እየገባ ሲከራከራቹ የከረመ ያረጀ እግር በእግር እየተከራከረሽ ያ እየተነጫነጨ ያስለቀሰ አንገቱ ይሰበራል ወገቡ ይሰበራል ጉልበቱ ይሰበራል እጃቹ ከፍ አርጉና ይመታል በለኝ አይከተለኝም በል እሺ ከጎናቹ ያለው ሰው መፈወስ ተፈቅዶልሃል በል ፈውስ ተፈቅዶልሃል በል እለቱ ምንድን ሰንበት ሰንበት ማለት ማለት የእረፍት ቀን የሙሴ ህግ ምን ይለዋል በዚህ በእረፍት ቀን ማንንም ሰው አይስራ ወዳጅ የሙሴ ህግ አስምሮ ይተናገራል በሰንበት ከናንተ መካከል ማንንም ምን አይበላል ስራ አይስራ የሚል ቃል ኢየሱስ እለተ ሰንበት ላይ ወደ ምኩራባቸው ገባ ይላል የሙሴ ህግ ያስቀመጠ ህግ አለ በእለቱ አይስራ ውሃ እንኳን ቢፈስ የፈሰሰው ውሃ አይንካ ምንም አይነት ነገር ቢከሰት ምንም አርግ የሚል ህግ አለ ኢየሱስ በዚህ ህግ ውስጥ በምኩራባቸው ውስጥ ገባና እንዴ አለ አብሮ ኢየሱስ ወደ ምኩራብ ሲገባ አብሮት የገቡ ሰዎች አሉ ምኖች ይባላሉ ፈሪሳውያን ይባላሉ ጻፎች ፈሪሳውያንና ጻፍቶች ይባላሉ ሰዱቃውያን ይባላሉ ኢየሱስ ህግ አዋቂዎች ይባላሉ እነዚህ ሰዎች ኢየሱስ የሚገባበት ሁሉ እየገቡ ሪፖርት ይገመግማሉ ኢየሱስን ይጠባበቁት ነበር ምን እሺ ዛሬ ምን ያደርግ ይሁን ይላል ስተት ፍለጋ ነው ሽንፈቱን ለመጻፍ ውርደትሽን ለመጻፍ ያንቺን ኪሳራ ለመጻፍ ደጃፊሽ ላይ የቆሙ እግር እግርሽን የሚያዩ እግር እግርን የሚከተሉ ወይኔ እያሉ አልወደቀችም አልተኛችም የሚሉ እነዚህ ሟርተኞችን ሰንጥቀሽ ትሄጃለሽ እነዚህ ደካሚዎችን አልፈሽ ትሄጃለሽ እነዚህ ከሳሾችን አልፈሽ ትሄጃለሽ እስ የተቀመጣችሁ እጃችሁ ከፍ አርጉና አልፌ ሄዳለሁ ድገምና አልፌ ሄዳለሁ በለኝ ከጎን ያለውን ሰው ያ ነገር ተፈቀደ በል የጌታ መንፈስ ሰበር መልእክት ይሰጠኛል ከናንተ ነገር ላይ ዛሬ ሰይጣን የጣለውን እገዳን ስቻለሁ አለኝ እገዳን አንስቻለሁ አለኝ ከልካዩን አንስቻለሁ አለኝ እሺ ብድግ በሉና ከልካዩ ተነሳ በሏን ከጎን ያለውን ሰው እንዲህ ያልኩ አውራሲ እገዳህን እግዚአብሔር አንስቶልሃል በል ትንቢት ነው ተናገር እገዳሽን አይሳካልህም ብሎ ያገዱን በሩ አይከፈትም ብሎ የዘጉብህን አትሄድም አትንቀሳቀስም ብሎ ላይሽ ላይ ያወሩብሽን ቫቻቱራ ሲማማያ ተከራካሪዎች ያዩ ከሳሾች ያዩ ህግ ሚከለክል ኬላዎች ያዩ ኢየሱስ እንዲያለ አንተ ሆድህ ያበጠና ናናና ዛሬ ትፈወስ ዘንድ ዛሬ በርህ ይከፈት ዘንድ ዛሬ ነገር ይስተካከል ዘንድ ዛሬ ነገር ይለቀቅ ዘንድ ዛሬ ትንሳኤ ይሆንልህ ዘንድ ዛሬ ነገር ይፈታ ዘንድ የሰራዊት ጌታ እግዚአብሔር ይጠራሃል እስ አንድ ሰው የኔ ነገር ተቀየረ በሉ ጮና ነገሬ ተቀየረ በሉ በኢየሱስም በሚሆነው ተአምራት አምናለሁ ጮሁና አምኛለሁ እስ የሚያምን ሰው ጮሆ ያድናል ይበለኝ ይታደጋል በለኝ